ርስ መያዝ ለምትፈልጉ ሰዎች እንደገና ትቀባሉ። በጠላቶች ፊት እንደገና ትነሳለህ። እግዚአብሔር አምላክ ለምንድን ነው እንደገና የሚመጣው የሚለውን ጥያቄ መመለስ ካለብን መዝሙር ምዕራፍ 23 ቁጥር 5 ገበታን በፊቴ አዘጋጀህልኝ በጠላቶችም ፊት ለፊት ራሴን በዘይት ቀባ ጽዋዬም የተረፈ ነው ይላል። እግዚአብሔር አምላክ ሲቀባ የመጀመሪያው ቦታው ጠላት ፊት ነው። በግራ በቀኝ በፊት በኋላ ጠላት የበዛባችሁ እግዚአብሔር እንደዚህ ያለ ነው በጠላት ፊት እቀባና አስነሳሃል። በመጽሐፈ መሳፍንት እንደተገለጠው በመሳፍንት ዘመን እግዚአብሔር አንድን ሰው ቀባ። ይሄ ሰው ስሙ ሶምሶን የሚባል ስም ነው። እግዚአብሔር አምላክ ለማኑሄና ለሚስቱ ከነገረ በኋላ ለእስራኤል መሳፍንት መሳፍንት ማለት ታዳጊ ሴቪየር አዳኝ ማለት ነው መሳፍንት ይሆን ዘንድ ልጅን ተወልዳለች ብሎ በመላእኩ ልኮ ካስረዳ በኋላ አንድ ናዝራዊ ተወለደ። ናዝራዊ ማለት ለእግዚአብሔር የተለየ ማለት ነው። መጽሐፈ መሳፍንት ምዕራፍ 13 ቁጥር 5 ላይ እነሆ ትጸንሻለሽ ወንድ ልጅም ተወልጃለሽ ልጅም ከናቱ ማህፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናል። በራሱ ላይ ምላጭ አይደርስበትም እርሱም እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል። እግዚአብሔር አምላክ አንድ መለኮታዊም ይሁን ፍጥረታዊ ነገር እንድትሰሩ ሲፈልግ እግዚአብሔር አምላክ መጥቶ እንደዚህ ታድርግልኝ ዘንድ እቀባለሁ ይላል። ሶምሶን አገልግሎት ከማገልገሉ በፊት መንፈስ ቅዱስ በጾርና በኤሽታውል ሰለቆ በመንፈስ ቅዱስ ኃይል ያነቃቃው ነበር፣ ያስተምረው ነበር፣ ኢምፓወር ያረጋው ነበር ሸለቆ ውስጥ። ይህ ናዝራዊ ግን በላዩ ላይ ያለውን አኖይንቲንግ መጠበቅ አልቻለም። እግዚአብሔር በሚጸየፈው ነገር ላይ ጊዜ ያጠፋል። ኃይሉ የተሰወረበትን ቦታ ለማወቅ ጠላት ደግሞ እንደዚህ ብሎ ተዘጋጅቶ ነበር። የጠላቶቻችሁ የመጀመሪያ ዓላማ እላይሽ ላይ ያለውን እላይ ላይ ያለውን ቅባት በስሪንጅ እንደሚመጠጥ አንድ ነገር እየመጠጠ ማውጣት ነው። ሰው ከዛ በኋላ ያልቅለታል። መጽሐፍ ቅዱስ ሲናገር አንድ ፍልስጤማዊ ደሊላ የምትባል ሴት ነዘነዘችው ይላል። ከእርሷ ጋር ብዙ ጊዜ እግዚአብሔር የማይገባውን ነገር አድርጎ ነበርና መሳፍንት ምዕራፍ 16 ቁጥር 17 ላይ ሚስጥሩን ተናገረ ይላል። ስሙ በደም እርሱም ከናቴ ማህፀን ጀምሬ ለእግዚአብሔር የተለየው ነኝና በራሴ ላይ ምላጭ አልደረሰም። የራሴን ጸጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁ፣ እንደሌላ ሰው መሆናለሁ ብሎ የልቡን ገለጠላት ይላል። ያለ ቅባት የሆነ ክርስቲያን መሆን አገልጋይ መሆን ማለት ተራ ሰው ኦርዲነሪ ሰው። ተራ ሰው ማለት ስድብ አይደለም። ምን ማለት ነው? ከፍጥረታዊ ዓለም ውጪ መንፈሳዊ ዓለም ላይ ኦፕሬት ማድረግ መስራት የማይችል ደካማ ሰው ማለት ነው። ሙሉ ሰው መሆን መክበድ መለየት ማለት ደግሞ መቀባት ማለት ነው። ኃይላችሁ የእግዚአብሔር አብሮነት ከናንተ እንደሚሄድ እያወቃችሁ ማጥ ውስጥ ጭቃ ውስጥ የገባችሁ እያወቃችሁ ማንም ሰው ስለሚያደርገው ነገር ሳይረዳ የሚያደርግ ብዙ የለም። መጽሐፍ ቅዱስ ሲናገር ሶምሶንም እንደተናገረው ልክ እንደዛው ደሊላ ከላዩ ላይ ጸጉሩን ላጨች፣ ወዲያውም ፍልስጤማውያን መጡብህ አለችው ይላል። ተነስቶ እንደ ቀድሞ ሊያደርግ ሞከረ ይላል። ቀድሞ የከተማ በር ነቅሎ ወደ ተራራ የሚወጣ ነው። አንበሳውን በእጁ የሚሰብር ነበር። 1000 የፍልስጤም ሰራዊት በአንድ የአህያ መንጋጋ ክምር በክምር እያደረገ ቦታውን ራማት ልሄ ብሎ የሚጠራ ጀግና ሰው ነበር። እስራኤልን ብዙ ጊዜ ታደገ። የኃይሉ ግን ጸጉሩ ከተላጨ በኋላ እንደ ድሮ ራባባባ ሲል የለም። መጽሐፍ ቅዱስ ሲናገር ሶምሶንም የእግዚአብሔር ኃይል ከእርሱ እንደተለየ አላወቀም ነበር ይላል። ሶምሶንን ጠላቶቹ ወሰዱት ይላል። የመጀመሪያ ያደረጉት ነገር አይኑን አወጡት ይላል። ድሮ እንደዚህ መያዝ አይደለም፣ አይቻልም። እሱ አይኑን ከውስጡ አወጡት የሚያይበትን። ከዛስ ወፍጮ ፈጪ ያደረጉት ይላል። ግዞተኛ ምን እንደሚሆን አይ ምዕራፍ 16 ቁጥር 28 ላይ ሶምሶን ስለ ሁለቱ አይኖች ፍልስጤማውያን አሁን በቀል ዘንድ እግዚአብሔር ሆይ እባክህ አስበኝ ብሎ ጸለየ። ድሮ ጠላቶቹ እንደሚሰብር ድሮ ኃይለኛ ክርስቲያን እንደነበረ ድሮ
ድሮ አይኖቹ እንደተከፈተ ራይ እንደሚያይ ድሮ እንደነበረ እሳት መሆን የሚፈልግ ሰው የምስራች ዛሬ ለእግዚአብሔር ክብር አንድ ታላቅ ነገር በህይወታችሁ ላይ ይሆናል ዛሬ እግዚአብሔርን እግዚአብሔር ያደረገው እግዚአብሔር እንደገና አምላክ ነው መጽሐፍ ቅዱስ ይናገር መሳፍንት 16 ቁጥር 22 ላይ የራሱም ጸጉር ከላጩት በኋላ ያድግ ጀመር ይላል ሃሌሉያ አንድ ሰው ዛሬ ኃይሉ ይጀምርለታል ሃሌ ክብር ይጀምራል አሜን እሳት ይጀምራል አሜን መነሳት ይጀምራል አሜን በጌታ በኢየሱስም የወደቃችሁ ዛሬ ትነሳላችሁ ሚገርመው ነገር እግዚአብሔር ጸጋን እግዚአብሔር ኃይልን ያዳፍናል እንጂ አይወስድም መጽሐፍ ቅዱስ ይሄን ጸሎት ከጸለየ በኋላ ሶምሶምም ከፍልስጤማውያን ጋር ለሞታል ተንበርክኮም ተጎንብሶም ምሰሶቹን በሙሉ ኃይሉ ገፋ ቤቱም በውስጡ ከነበሩት መኳንንት በህዝቡ ሙሉ ላይ ወደቀ በሞቱም ከገደላቸው ሙታን በህይወት ካለ ከገደላቸው ይልቅ በመወጡ የገደላቸው ሙታን ጠላቶች በለቱ ይላል እንደገና ስትነሳ የሚበልጥ ክብር ነው የሚያገኘው እንደ ድሮ አይደለም እንደገና ካነሳሽ እሳት ነው የሚያረግሽ አሜን እንደገና ካነሳህ የበቀል ሴት ነው የሚያረግሽ እንደገና ካነሳህ የበቀል ወንድ ነው የሚያረገው አሜን እስኪ አንድ ሰው ብድግ ብሎ እንደገና እነሳለሁ ይበል ዘርጉጆቻችሁን በኢየሱስ ስም ለኢትዮጵያ ምድር ቅዱሳን እንደገና መነሳት ይሆናል በጌታ በኢየሱስ ክርስቶስ ስም ለኢትዮጵያ ቤተክርስቲያን እንደገና መነሳት ይሆናል በጌታ በኢየሱስ ክርስቶስ ስም ለወደቁ ለደከሙ እንደገና መነሳ ይሆናል Facebook ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።